السرعه يناقون اللي ندار بلدي فلقا نا هيكن ايه انا متاو فلقا نبنا አይደለም ካክና ግጠመኝ አይደለም ነገርውና በጣም ራሱ ትልቅ ለኔ ትልቅ እንደተሰጠኝ መስለኛል በራሱ ተማማል ማለት ነው ሁለተኛው እንዴ ያለ የስነ ጽሁፍን አብይ አላማ አስቀምጦ ጉያው ላይ የሰጠን ይሰው አው ስነ ጽሁፋችን አንዳንድ ጊዜ አሁን በዩኒቨርሲቲም ሌላ ማከባቢ የምታውት መግጠም ያቃተው ቤት መምጣት ያቃተው ሐሳብ ጎዶሎ የሆነ ሁሉ ብድግ ብሎ እኔ አርት ፎር አርት ሴክ ነው ምጽፈው ነው ለአርትን ለአርትነቱ ነው እንጂ ቤት ገጠመ እንዳያ ከምጣል ከተማ አልገጠመ ምናላለ ምን አገባኝ የሚል ጋጠወጥ የሆነ አብሰርድ የሆነ የስነሱ ፈለግ ከተራል የሚል አሰ ግን ራሱን ማውጣው እስቲ በለትኛው ነው አንተ ምን ላይ ተንጠልጥለ ነው አርት ፎር አርት ሴክ አርትን ኪነጥበብ ለኪነጥበብ ጻፍኩ የምትለው ስቴትኛው ስራ ነው ብትለው ግን አይነግርም የሚገልጽልህም የለምና በዚህ ደረጃ ስነ ጽሁፍ ሃይማኖታዊ ማህበራዊ ፖለቲካዊና ባህላዊ ናቸው ብሎ አስቀምጦልናል ይሄን ትልቅ ትምህርት ቤት ነው ስለዚህ ራሳቸው ሲዘረዘሩ በስነ ጽሁፍ ውስጥ ትልቅ ሚና ትልቅ አስተዋጽኦ ያላቸው ስለሆነ አንድ ስነ ጽሁፍ ምን መሆን እንዳለበት ወይም ስነ ግጥም ምን መሆን እንዳለበት አስቀምጦ እንደሄደ በመሆኑ አንዱም ትልቁ ስራው ይሄንን ይገልጻል ብዬ ነው ማስበው። ሌላው ይሄ በጣም ትንሽ ብትባል መስለው ነገር ግን በውስጧ ከአማርኛ ስነ ጽሁፍ እስከ የተገነዘ ነው የግዕዝ ስነ ጽሁፍ ድረስ ሁሉንም ያዘ ትምህርት ሰምና ወርቅ አላት ታሪክ አላት እንዲሁም ፖለቲካዊ ዘትም አላት አባዱላ ሁሉ ዘውታሉና ይሄ በጥሩ መልኩ ማለት ነው ይሄ ሁሉ አዲስ ፈለግ ነው ለኛ ለስነ ጽሁፍ ሰዎች እንዲህ አይነት ነው አንድ በስነ ጽሁፍ ስለተጻፈ ብቻ ስነ ጽሁፍ ነው ማለት አይቻለም ለህብረተሰቡ አሳልፎት የሚሄደው ነገር አለ ስነ ጽሁፍ ሰዎችን እንዲህ ባይነት